ላይ ከፋሽ ያለውልሽ እኔ ደግሞ ሁሌም ካጠገብሽ ነኝ። እንባዬ ልታመጣው ነው እንዴ? ምን አስረህ ነው እንደዚህ የምታወራኝ? ጸጉሯ ማለት ነው ቤተሰቦች፣ ባይዘው የራሷ ነች። ጌታ ነው ብላችሁ እየተፈላሰፈች ነው ጸጉሯ የምትሰራው ማለት ነው። አብዛኛው ቪዲዮዎች የምንሰራቸው ካያችሁ በራሷ ዲዛይን የተሰራ ጸጉር ነው። በቃ ዛሬ ራሱ ማለት ነው ከጠዋት ጀምሮ ቪዲዮ እንሰራለን ስላት ጸጉሯ እንዴት እንዳሳመረች ማለት ነው አሳያቸው። የምር በጣም አምሮባታል። እና ያው ጊዜ ላሳልፍበት ብዬ ነው ጸጉሬ ላይ ስፈላሰፍበት የነበረው። ሲደብራት ጊዜ ጸጉሯ ላይ ማሳለፍ ትወዳለች። እና ያው የጸጉር ቤት ብዙ ወጪ የለብኝም ልላችሁ ፈልጌ ነው በዚህ አጋጣሚ። እንዴ ጠብቅ፣ 22,000 ምናምን ብር የሚያስወጣ ሂውማን ኤር አለ፣ ከዛም በላይ የሚያስወጣ አለ። ጠብቅ፣ እሱን መጠቀም ጀምር። ወጪ የለብኝም ካልክ ማለት ነው። አይ ችግር የለውም። ወጪ እንኳን ጸጉር የለብኝም። እስከዛሬ ድረስ አስወጥታ አታውቅም። ባይዘው የራሷ ነች በራሷ እየተፈላሰፈች የምትሰራው ማለት ነው። እና ጸጉርሽም ደግሞ በጣም ያምራል። አንቺም ታምሪያለሽ። አታሽኮርም። ወይኔ ያምራል ኑሮ በቃ